ሰላም ጤና ይስጥልኝ። ሐዋርያው ዳንኤል ጌታቸው ከለንደን ነኝ። ለምን ዳግመኛ መወለድ አስፈለገ በሚል የጀመርነውን ትምህርቶች ላለፉት ቀናቶች ሁሉ ስንካፈል ነበር። ዛሬም በዚሁ ለምን ዳግመኛ መወለድ አስፈለገ በሚለው ስር 41ኛውን ትምህርት ዛሬ እንጀምራለን። ምን እነግራቸዋለሁ? ዛሬ ቀን እግዚአብሔር በሚደንቅ ሁኔታ ይናገረናል ብዬ አምናለሁ። በማለዳ ጊዜ ሁሉ ጊዜ እግዚአብሔር ሁሌ አዲስ ስለሆነ አዲስን ነገር ይናገራል። አዲስን ነገር በአእምሯችን ያመጣል። አዲስን ነገር በመንፈሳችን ያፈሳል። አዲስን ነገር ደግሞ ለእኛ በሚሆን መንገድ ያስኬደናል። ይቺ ቀን የበረከት ቀን ናት። ይቺ ቀን እግዚአብሔር የመረጣት ቀን ናት። ይቺ ቀን ለሁላችንም ሰላም የምትሆንባት ቀን ናት። የተጨነቀ የሚራገፍለት ቀን፣ የታወረ የሚያይበት ቀን፣ ጆሮ የተደፈነ የሚሰማበት ቀን፣ አእምሮ እምቢ ያለው ዛሬ የሚሰራበት ቀን ነው ብዬ አምናለሁ። ምክንያቱም እግዚአብሔር በሰራት ቀን በዛች ደስ ይበለን ስለሚል ይቺ እግዚአብሔር የሰራት ቀን ናት ብዬ አምናለሁ። እና በዚች በሰራበት ቀን ብትጠቀሙ በእርግጥ እግዚአብሔር ደግሞ መልካምነቱን እና ኃይሉን በእናንተ መካከል ላይ ገልጦ ለምስጋና የሚሆነውን ነገር በዚች ቀን ውስጥ ይሰራልናል ብዬ አምናለሁ። አጋጣሚ አሁን በዚህ ሰዓት ላይ አትሰሙ። አጋጣሚ የሚባል በእግዚአብሔር መንግስት ውስጥ የለም። ተገጣሚ ሆኖ መሄድ ግን የኔና የእናንተ የድርሻ ጉዳይ ነው። እግዚአብሔር ሁሉን ነገር መልካም አድርጎ ሰጥቷል። ይህችም ቀን መልካም ቀን ናት ብዬ አምናለሁ። ስለዚህም እስቲ ወደ ትምህርቱ እንሄድ። ዛሬ የምንመለከተው ክርስቶስ ነጻ አውጥቶናል በሚል ነው። ክርስቶስ ነጻ አውጥቶናል በሚለው ስር እግዚአብሔር ነጻ ካወጣን እንዴት አድርገን መኖር እንችላለን? እግዚአብሔር ነጻ ካወጣን በምንስ ጎዳና ላይ መጓዝ ያለብን? እግዚአብሔርን የምንመስልበት መንገዱ በነጻነት መንገድ ላይ ስንሄድ ብቻ ነው። ስለዚህ በነጻነት መንገድ ላይ ሰው ለመሄድ ደግሞ እውነት ነግራቸዋለሁ፣ ማወቅ ትልቁ ሚና ይጫወታል። ሰው ወደ ጦርነት ሲሄድ እንኳን ጦርነት ስለላ ምናምን የዛ የጠላቱን አቋሙን፣ ኃይሉን፣ አቅሙን እንዲሁም ደግሞ መንገዱን አንዳንድ ነገሮችን ሰልሎ ወይም ደግሞ የሚያውቁትን ያህል አውቀው ለዛ ለጦርነት ሊጋጠሙ ይሄዳሉ። ለዚህም ነው ኢየሱስም ሲናገር እንዲህ ብሎ ተናገረ። ደስ የሚለኝ ቃል ነው እግዚአብሔር ማንም ዋጋውን ሳይተምን ቤት ለመስራት ቢወጣ በዛ በሚወጣበት ነገር ላይ መስራት የሚችለውን ያህል እንዲሰራ መጀመሪያ ምን ማድረግ አለበት? ዋጋውን ይተምናል ብሏል። ስለዚህ ዛሬም ደግሞ የነጻነትን አዋጅ ስናውጅ ነጻነትን የሰጠንን ካላወቅ ነው ወይም ነጻነት ነጻናችሁ ብሎ የሰጠንን ነገር ባናውቅ እውነት ነግራችኋለሁ በእስር ውስጥ እንኖራለን። እስር ደግሞ ማለት እውነት ነግራችኋለሁ የትኛውም እስር ቤት ሆኖ አይደለም። ነገር ግን በአእምሮ ነው እስር ያለው። ለምሳሌ አንድ ነገር ልጠይቃችሁ። ሰው ቢታሰር ማለት አንድ ጥፋት አጥፍቶ ቢታሰር የሚታሰረው በአንድ ሩም ውስጥ ነው። በተለይ ውጭ ሀገር ለሚኖር ሰው ይህንን በደንብ ይገባዋል ማወራው እና በዚህ በውጭ ሀገር በሚኖረው ሰው ላይ ሲታሰር ሰውየው እስር ቤት ገባ ይባላል። ለአምስት ዓመት እስር ቤት ገባ ወይም ለተለያየ ዓመታቶች ገባ። ይሄ ደግሞ ሰው እዛ እስር ቤት ውስጥ የሚገርመው ነገር የቤት ክራይ አይከፍል፣ መብራት አይከፍል፣ የውሃ አይከፍል፣ የሚበላው አይቸገር፣ የሚጠጣው አይቸገር። መንግስት ሁሉን ነገር ያዘጋጅለታል። ትምህርት ካስፈለገ ትምህርቱንም ያዘጋጅለታል። ታዲያ እውነተኛው ነገር ደጅ ሆነ ነው ችግር ያለው እንጂ እስር ቤት ሆነ ችግር የለም። የሚደንቀው ነገር ቋንቋው ግን እስር ቤት የሚል እስር ስላለ አእምሮ ውስጥ እውነት እነግርሃለሁ ምንም ሰላም አይኖርህም። ምክንያቱም ያሰሩት አእምሮህን ነው እንጂ ሰውነትን አይደለም። የምትበላውና የምትጠጣውን አላሰሩ፣ ወይም ለሰው ልጅ ያስፈልጋል የሚሉትን ነገር ሁሉ አላሰሩ። ምክንያቱም የቤት ክራይም አትከፍል። እውነተኛው ነገር እንግዲህ ከመጣ እስር ቤት የሚባለው ነገር የአእምሮ ውስጥ ያለ እስር ነው። አእምሮ ውስጥ ያለ እስር ትልቁ ነው። ነጻነትም ደግሞ ክርስቶስ ነጻ አውጥቶሃል ብሎ ነገር ግን ሴጣን ምን አድርጓል? አእምሮህን ነጻ አልወጣህም ብሎ ካሰረ የሚደንቀው ነገር አንተ በክርስቶስ እንኳን እየኖርክ የሚደንቀው ነገር በእስር ውስጥ ነው የምትኖረው። ክርስቶስ አዳኜ ነው፣ ክርስቶስ ነጻ አውጥቶኛል እያልክ በእስር ውስጥ ትኖራለህ። ምክንያቱም ስለ ክርስቶስ ነጻ አውጭነት የሰማሃቸው ነገር ወደ ውስጥ ገብቶ ነጻነትን አልሰጠህም። ሴጣን እየመጣ የሚነግርህ እስር ቤት ነው ያለኸው ብሎ ስለሚነግርህ እንግዲያውስ ዛሬ አንድ ነገር እንመለከታለን። መጽሐፍ ቅዱስ ስለ ነጻነት ሲያወራ ደስ የሚለው ነገር ነጻነት ከመንፈስ ቅዱስ ጋር የተያያዘ ነው።
ከበሽታ ነጻነት አለ፣ ከድህነት ነጻነት አለ፣ ከውድቀት ነጻነት አለ፣ ክፉ ከመናገር ነጻነት አለ። በተለያየ የህይወት ቀመር ውስጥ ነጻነት የሚባለው ነገር በፊት ላይ ቀርቦላል። ክርስቶስ ሁሉም በሁሉ ሆኖላል። ስለዚህ በነጻነት ትኖር ዘንድ ክርስቶስ አርነት አወጣን ይላል መጽሐፍ ቅዱስ። ስለዚህ ዘጋላትያ ምዕራፍ 5 ላይ ቁጥር 1 ላይ በነጻነት ልንኖር ክርስቶስ ነጻ አወጣን፣ እንግዲህ ጸንታችሁ ቁሙ፣ እንደገናም በባርነት ቀንበር አትያዙ አለ። ያ ማለት ምን ማለት ነው የፈለገው ሲባል ክርስቶስ ነጻ አውጥቷችኋል። ደግማችሁ በነጻነታችሁ ቆማችሁ ካልሄዳችሁ ግን እውነት ነግራችኋለሁ በባርነት ቀንበር ትያዛላችሁ አለ። ማለት የጌታ መንፈስ ይያለብህ እንዴት በባርነት ትገባለህ? እውነቱን ነግራለሁ የምትበላውና የምትጠጣው ኖሮ እስር ቤት እንኳን ወንጀል ሰርቶ እስር ቤት ገብተህ እንኳን እውነቱን ልንገር አምሮ ስለታሰረ ስታወራ እስር ቤት ነው ያለሁት ብለህ ነው የምታወራው። ውጪ ወጥተህም እኮ ትበላለህ፣ ትጠጣለህ፣ ትማራለህ። ተሴም ነው። ነገር ግን የሚገርመው ነገር አምሮህን ነው የሚያስሩት። እንግዲያው ጸንታችሁ ቁሙ፣ ገናም በባርነት ቀንበር ምን አትበሏል አትያዙ። ክርስቶስ ነጻ አውጥቶኛል ይላል። በባርነት ቀንበር የምትያዝበት አምሮ ሊኖርህ ይችላል። እውቀት ከሌለ ሁሉ ግዜ ለባርነት ራስን የምትሰጥ ሰው ነህ። ስለዚህም ዛሬ ከምንመለከታቸው ነገሮች ውስጥ ማለት ለሚቀጥሉት ቀናቶች ላይ አብረን የምንመለከታቸው እንዴት አርነትን መጠቀም እንደምንችል ነው። አርነትን እንዴት ይዘነው እንደምንወጣ ነው። ጳውሎስ ሲናገር እንደዚህ አለ፣ እነሆ እኔ ጳውሎስ እላችኋለሁ ብትገረዙ ክርስቶስ ምንም አይጠቅማችሁም። የመጀመሪያው አርነት እንዳትወጣ ምክንያት የሚሆነው ምንድን ነው ሲባል ሕግ የተባለው ነገር ነው። ስለ ሕግ ያለ ኮንሴፕት እጅግ በጣም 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 መለወጥ አለበት። ምክንያቱም ሕግ በራሱ ሲለካለ፣ ሕግ ደግሞ በእግዚአብሔር ቃል ሲለካለ፣ ሕግ ደግሞ በጸጋ ሲለካለ፣ ሕግ ደግሞ በሙሴ ሕግ ሲለካለ። እንግዲያውስ ሕጎችን ስትመለከታቸው ሕጎቹን ራሱ የምትለካበት መንገዶች እያንዳንዳቸው ስለ ሕግ ራሱን ገልጦ ያሳያል። ሕግን ስትገልጠው በምትገልጥበት አይን ነው የምትገልጠው። ጸጋ ላይ አምጥተህ ሕግን ብትገልጠው ጸጋ ምንድን ነው? ሕግ ጸጋ በለጠ ከሕግ ይላል። ስለዚህ ሕግን አምጥተው በጸጋ ሕይወት ላይ ልታስቀምጠው አትችልም። ሕግን ግን ደግሞ በሙሴ ስትለካው ሕጉን ካላደረግ ትሞታለህ ይላል፣ እገልሃለሁ ይላል። ሕጉ ራሱ ይገልሃል። ሕግ ደግሞ እንደገና በጽድቅ አይን ስትመለከተው ሕግ ያለ ሕግ የተገለጠው ጽድቅ ብሎ ሲያስቀምጥ እንመለከታለን። ያለ ሕግ የተገለጠ ጽድቅ አለ። ያ ያለ ሕግ የተገለጠው ጽድቅ በክርስቶስ ያለው ጽድቅ ነው ብሎ ያስቀምጠዋል። ደግሞ በሕግ የተገለጠ ጽድቅ አለ። ይህን ደግሞ በሕግ የተገለጠው ጽድቅ ስታመጣ ደግሞ ሁላችን ከሕግ በታች ወድቀናል፣ ኃጢአትን ሰርተናል፣ ሙታንን ይላል። እንግዲህ አሁን ስትመለከተው ሕግን ራሱ ቁጭ አድርገህ ስትመለከተው ጳውሎስ የሚያወራው ወሬ ወይ ወይም ጳውሎስ የስብከቱ ጉልበት ወይም የአዲሱ ኪዳን ህይወት ብሎ ሲያስቀምጠው አርነትን የሚያወራው የጽድቅ ኃይል ወይም አርነትን የሚያወራው የህግ ኃይል የትኛው ነው ብሎ ሲያስቀምጥ እንመለከታለን። በዚህ ባርነት ውስጥ ያለ የጽድቅ ኃይልን ወይም ደግሞ ባርነት ውስጥ ያለ የደህንነት ኃይልን የምንመለከተው እንደ እግዚአብሔር ቃል ሲሆን ሁል ጊዜ ወሳኝ ወደ ሆነው ወደ እግዚአብሔር ሐሳብ እንመጣለን። ለምሳሌ እንመልከት። ህግን በተመለከተ መጽሐፍ ቅዱስ ሲያስቀምጠው እንዳስቀመጠው ሙሉ እንደወረደ ነው ብለህ ካስቀመጥከው ወይም ከፋፍለ ካላየው በህይወት ውስጥ ኮንፊውዝድ ነው የምትሆነው፣ ወይም ደግሞ ይንታታብሃል። ስለዚህ እግዚአብሔር አንዴ እንዲህ ይላል አንዴ እንደዛ ይላል በሚል በሁለት ሐሳብ ውስጥ እየዋለልክ ትኖራለህ። በሁለቱ ሐሳብ የሚወላውል ደግሞ አርነቱን ሊቀበል አይችልም። ነፃ ነኝ፣ ነፃ አይደለሁም፣ ነፃ ነኝ፣ ነፃ አይደለሁም እያለ ነገር ግን ነፃነትን የሚሰጠው የመንፈስ ቅዱስ ኃይል ግን ዛሬ ከዚህ ቀን ጀምሮ በሚደንቅ ሁኔታ ያስተምረናል ብዬ አምናለሁ፣ አርነትን እንዴት መጠቀም እንደምንችል። እስቲ መጽሐፍ ቅዱሱ ሲናገር እዛው ገላትያ ምዕራፍ 5 ላይ ያለውን ክፍሎች ነው ዛሬ የምንመለከተው። ገላትያ እዛው መጽሐፍ ላይ ስንመለከት ገላትያ ምዕራፍ 5 ቁጥር 3 ላይ ስንመጣ ሕግንም ሁሉ እንዲፈጽም ግድ እልበት አለበት ብዬ ለሚገረዙ ሁሉ ለእያንዳንዳቸው ደግሜ እመሰክራለሁ። ሕግንም ሁሉ እንዲፈጽሙ ግድ አለበት ብዬ ለሚገረዙት ሁሉ ለእያንዳንዶቹ ደግሜ እመሰክራለሁ። በሕግ ልትጸድቁ የምትፈልጉ ከክርስቶስ ተለይታችሁ ከጸጋ ወድቃችኋል ይላል። ይህ የሚያመለክተው የመጀመሪያው እግዚአብሔር አርነትን ለመፈጸም ሲፈልግ አርነት የሚለው ቃልን ራሱ ስትመለከተው ነፃነት ወደሚለው ነው የሚያመጣውና ነፃነትን ስትመለከት መጀመሪያ ከነፃነት በፊት ማወቅ ያለብህ
ህግን በህግ ልትጸድቅ ትፈልጋለህ ወይ ወደሚለው ነው የሚያመጣ። ምክንያቱም መጀመሪያ ወደ መንግስቱ ካልገባ የመንግስቱ አቅርቦት ሊያገኝህ አይችልም። የመንግስቱ አቅርቦት ካላገኘህ ደግሞ እንዴት አድርገህ ነው እግዚአብሔር ይረዳኛል የምትለው? እግዚአብሔር የመንግስቱን አቅርቦት አምጥቷል። ለምሳሌ ያለ ህግ የተገለጠው ክርስቶስ ይላል። ስለዚህ በህግ ልትጸድቁ የምትፈልጉ ከክርስቶስ ተለይታችሁ ከጸጋው እርቃችኋል ወይም ወድቃችኋል። ይህ ማለት ምንድነው? እግዚአብሔር በጣም የራቀው ሰው ማን ነው ሲባል በህግ ውስጥ መጽደቅ አለ ብሎ ለሚያምን ሰው በህግ ውስጥ አሁን ህግን ተከትዬ እግዚአብሔርን አስደስተዋለሁ፣ ህግን ተከትዬ በረከት አገኛለሁ፣ ህግን ተከትዬ ጽድቅን አገኛለሁ፣ ህግን ተከትዬ መልካም ነገር ሁሉ ወደ እኔ ይመጣል የሚል ሰው ካለ ምክንያቱም እውነተኛው ነገር ህግ መጠበቅ ስላልቻለን ነው። ከሴት የተወለደው ሁሉ ወይንም ደግሞ መጽሐፍ ቅዱስ ሲያስቀምጠው ከሰው የተወለደው በሙሉ በምድር ላይ ያለ ሰው በሙሉ ወይም ደግሞ ሁሉም ኃጢአት ምን ብሏል ሰርቷል፣ የእግዚአብሔር ክብር ምን ብሏል ጎሏቸዋል ስለሚል ሁሉም የጎደለው ሆኖ ስለተገኘ ከሰው ህይወት ውስጥ ጽድቅ የተባለው ነገር ስላልተገኘ በሌላ አማርኛ ክራይቴሪያውን አያሟላም። እግዚአብሔር ያሰበውን መልካም ነገር አያገኝም። እግዚአብሔር ያሰበውን በጎ ነገር አይመጣለትም። እግዚአብሔር ያሰበው ያ ነገር አያገኘውም ብሎ ነው መጽሐፍ ቅዱስ የሚያስቀምጠው። ስለዚህ ያ የማያገኘው ሰው እንዴት አድርጎ ነው ከእግዚአብሔር ጋር ህብረት የሚያደርገው? እንዴት አድርጎ ነው ከእግዚአብሔር ጋር ፍሬን የሚያፈራው? ምክንያቱም ሰውየው ከዛ ከእግዚአብሔር ጋር አይደለማ። ስለዚህም በህግ ልትጸድቁ የምትፈልጉ በክርስቶስ ተለይታችሁ ከጸጋው ወድቃችኋል ብሏል። በቃ ከጸጋው ርቃል ማለት ጸጋው ፕሪቪሌጅ የሚያደርገው አለ። ህጉን በመጠበቅ የምታገኘው ነገር በብሉይ ኪዳን ተጽፎ ይሆናል። አሁን ያለው አዲስ ኪዳን ነው። በብሉይ ኪዳን ዘመን ላይ ያለውን ህይወት እኖራለሁ ብለህ የምትሄድ ከሆነ እንግዲህ አውስ ቀጥል ነው የሚለህ። በራስ ልትጸድቅ፣ በራስ ልትከብር፣ በራስ እችላለሁ፣ በራስ የራስን መንፈሳዊነት ለማሳያ ትሞክራል። ነገር ግን በእግዚአብሔር አይን ልታየው ወይም ደግሞ ልትገባበት የማትችል ማቅ ውስጥ እንደገባህ ግን እወቀው። ምክንያቱም ለሰው ያልተቻለውን ለማድረግ ነው ክርስቶስ የመጣው፣ አምላክ ራሱ ብቻ ሊያደርገው የሚችለውን። ምክንያቱም እኔና አንተ የወደቅን ሰዎች ነን። ሁለተኛው አዳም አይደለንም፣ የመጀመሪያው የአዳም ልጆች ነን። ስለዚህ ያ የመጀመሪያው የአዳም ልጆች በራሳቸው ህይወት የላቸውም፣ አቅም የላቸውም። ህይወትን የሚሰጥም ነፍስ ሆነ ይላል፣ ወይም የሚንቀሳቀስ ነፍስ ሆነ ነው ያለው። ስለዚህ በነፍስ ደግሞ እግዚአብሔርን አመልካለሁ፣ በነፍስ ደግሞ እግዚአብሔርን አከብረዋለሁ፣ አነሳዋለሁ፣ አደናንቀዋለሁ ብትል እውነተኛው ነገር ከአእምሮ ያላለፈ ሰው ነው የምትሆነው። መጨረሻ ሃይማኖተኛ ትሆናለህ። ሃይማኖት ደግሞ ክርስቶስን የሰቀለው ነው። በእውነት ልንገርህ ዛሬ ቀን አንድ ነገር በጸጋ ድናችኋል ስለሚል ከህግም ልትጸድቁ ለምትፈልጉ ከክርስቶስ ተለይታችሁ ከጸጋው ርቃችኋል ካለ ለምን ከጸጋው ትርቃለህ? እሱ ወደ እሱ ሀሳብ እንምጣና ዛሬ ቀን አንድ ነገር እንበል። ጸጋው እንግዲህ ያድነኛል እንበል። ይቺን ቃል ያዝና ነገ ላይ እንገናኝ። በዚህ ሰፋ ያለ ነገር እንመለከታለን። አምናለሁ እግዚአብሔር በብዙ ይባርካል። ስቴይ ዩር ብለስድ። ጋድ ብለስ ዩ።